በጣም የሚገርመው ራስዋም በጣም የግል ህይወት ነው ያለኝና ብዙ ማውራት እፈራለሁ ትላለች። እናቴ በመረቃት ልጄ በሞራል አጠገብ ያሉ ሁሌም ትላለች። እምዬ የሚለው ዘፈኔ ለሁሉም እናቶች ነው። እናት ከሁሉ ነገር በላይ ናት ብላለች። ብዙ መጽሐፎች አንደኛ እናትህን አክብር፣ ሁለተኛ እናትህን አክብር፣ ሶስተኛ እናትህን አክብር፣ አራተኛም እናትህን አክብር ይላሉ። እናት ውለቷ በጣም ብዙ ነው። እሷ እንደምትሆንልን እኛ እንሆንላትም። ብዙ ጊዜ እናት መተኪያ የላት እንትላለች። ከዛ ደግሞ እስኪ ከሙዚቃ ውጪ በትርፍ ሰዓትሽ ምን ታረጋለሽ ተብላ ተጠይቃ ነበር። እሷም የመለሰችው ከሙዚቃ ውጪ ጊዜ ካለኝ አሜሪካ ሀገር ከሆንኩኝ ሙዚቃ ላይ ነው ማተኩረው፣ ግን ከሱ ውጪ ስራ ካለኝ ብዙ ኮርሶች ወስዳለሁ ኦንላይን ብላለች። ከዛ ውጪ እንደማንኛውም ሰው ቤቴን አስተካክላለሁ፣ እቃ አጥባለሁ፣ ወጤን እሰራለሁ ብላለች። መጽሐፍ በጣም አነባለሁ ትላለች። መጽሐፍ ማንበብ በጣም በጣም ወዳለሁ። በፊት የፍቅር ታሪኮች ሮማንሶች ምናምን ነበር ማነበው። አሁን ደግሞ ለምን እንደሆነ አላቅም ይሄ ሚስትሪ ወይም የወንጀል እንዲመመራመር ያለበት በቃ ከየት ደርሶ የት ይደርሳል የሚለው ከእድሜ ጋርም ጭንቅላትም መስራት ሲፈልግ ይመስለኛል ወደዛ ውስጥ ገብቻለሁ፣ ወደ ሚስትሪ ኖቨልስ ውስጥ። እንደዛ አይነት መጽሐፍ አሁን የሚያመራምር መጽሐፍ ማንበብ በጣም ደስተኛ ያስደስተኛል ብላለች።